በአዲሱ የትምህርት ፍኖተ ካርታ የከፍተኛ ትምህርት ተቋማት ከዚህ ቀደም ከነበረው አካሄድ በተለየ በትኩረት መስክ እንዲለዩ ተደርጓል። ይህም በአካባቢያቸው ካለው አቅምና የህብረተሰብ ብሎም የሀገር ተጠቃሚነት አንጻር በአንድ በተወሰነ መስክ ላይ ትኩረት አድርገው እንዲሰሩ ለማስቻል ታልሞ የተዘጋጀ ነው። ዩኒቨርሲቲዎቹም የምርምር አፕላይድ ኮምፕሬንሲቭ እና ቴክኒካል ተብለው ተለይቷል። የምርምር ተብለው ከተለዩቱ መካከል ደግሞ የአርባ ምንጭ ዩኒቨርሲቲ ይጠቀሳል። ዩኒቨርሲቲው በ1979 ሲመሰረት ውሃ ላይ አተኩሮ ይሰራ የነበረ በመሆኑ በአሁኑ የትኩረት መስኩም ከታሪካዊነቱ አንጻር በዚያው ላይ እንደሚያተኩር ገልጿል። የዩኒቨርሲቲው ፕሬዚደንት ከፋና ቴሌቪዥን ጋር በነበራቸው ቆይታ በ1979 ሲመሰረት በውሃ ተቋም ተብሎ ነው የተመሰረተው። ስለዚህ ታሪካዊ መሰረቱም አመጣጡም ውሃ ነው። ከዛ ሌላ ምህንድስና ዘርፎች እና ሌሎች ፕሮግራሞች እየተከፈቱ እያደገ እየሰፋ ነው የመጣው። ከዛ አንጻር በውሃ ላይ ልዩ ትኩረት ይሰጣል። በእርግጥም የከፍተኛ ትምህርት ተቋማቱ ይከተሉት በነበሩት አካሄድ ሁሉንም አይነት ዘርፎች ለማስተማር በሚያደርጉት ጥረት በአንድ ዘርፍ ላይ ጥልቅ ጥናትና ምርምር እንዳያካሂዱ ከማድረጉም ባሻገር በዘርፉ ታውቀው ዓለም አቀፍ ተወዳዳሪነት ላይ እክል ፈጥሮባቸው እንደቆየ ይታመናል። የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ዳርዛ ይኸው ችግር በስፋት ይስተዋል እንደነበር ተናግሯል። ወርክሾፖች፣ ሌሎችም የትምህርት ጥራትን ለመጠበቅ የሚረዱ የሚያስችሉ ግብዓቶች እንዲሟሉ ሲደረግ ሁሉም ዩኒቨርሲቲዎች ላይ 45ቱ ላይ እኩል ማማራት ከአቅም አኳያ ሊከብድ ይችላል። ከዚህ አኳያ አንዱ ጋር በአንዱ ዘርፍ በደንብ ኤክሴል አድርጎ ያንን ግብዓት ማሟላት፣ ሌላም ጋር ደግሞ በሌላ መስክ በሚሄድበት ጊዜ ይሄኛው ዩኒቨርሲቲ በአፍሪካም ይሁን በዓለም አቀፍ በሀገር አቀፍ በአንዱ በጣም ታዋቂ ነው መሆኑ፣ ሀረማያም እንደዚሁ፣ በሌላው ጅማ ዩኒቨርሲቲም ሌላውም እንደዚሁ እና በሂደት ወደዛ አይነት ይመጣል ማለት ነው። ስለዚህ ትልቁ አድቫንቴጅ ይሄ ነው መሆነው። ኢትዮጵያ ከፍተኛ የውሃ ሀብት ያላት ብትሆንም ያላትን ሀብት በአግባቡ ያልጠቀመችበት ስለመሆኑም የአባይን ውሃ እንኳ ብቻ በማየት ማረጋገጥ ይቻላል። ከዚህ ሀብት እንዴት ሀገር ትጠቀም፣ በእድገት ጉዞዋስ ምን ሚና ይኖረው በሚለው ላይ ግን አሁንም በዘርፉ የተማረ ብቻ ሳይሆን የተመራመረ ሰው በብዛት ማግኘት ይቸግራል። የአርባ ምንጭ ዩኒቨርሲቲ የምርምር ዩኒቨርሲቲ ሆኖ በውሃ ጥናት ላይ ያተኩራል ማለት በዚሁ ዘርፍ ላይ ያለውን ቀዳዳ የመሙላት ተልእኮ መሆኑን ነው ፕሬዚደንቱ ዶክተር ዳምጠው ዳርዛ የሚናገሩት። ሚኒስትሮች ብዙ ባለሙያዎች በዛ ዘርፍ በሀገሪቱ ያሉት ከዚህ ዩኒቨርሲቲ ነው ብያለውና ኢትዮጵያ በርካታ የውሃ ሀብት አላትና በዛ ላይ የውሃ ሀብታችን በአግባቡ በተገቡ ደረጃ በሳይንስ አድገን ለመጠቀም ቀረም ዩኒቨርሲቲ ትልቅ ይጠበቃል። ከዛ አንጻር የትምህርት ፕሮግራሞች የሀገሪቱን ፍላጎት በውሃ ዘርፍ ላይ መሰረት ተደርጎ እስከ ሶስተኛ ዲግሪ ድረስ በደንብ አድጎ በስፋት የሚሰራ ይሆናል። ከዛ በመቀጠል ደግሞ ወደ ሳይንስ ዘርፍ ላይ እንደ ኢንተርናሽናል እንደ ዓለም አቀፋዊ እንትንም ያተኩራል። ከዛ አንጻር ኢትዮጵያ ብዙ የውሃ ሀብት አላት። ስለዚህ በዚህ በውሃ ሀብት ለእድገቷ ለመጠቀም የምትችለውን ያክል እንዳትጠቀም ያደርጋቸው ምክንያቶች ምንድን ናቸው የሚባሉ እንትኖች ያው ብዙ ጊዜ ብዙ ናቸው እና ሌሎቹ ከዚህ ጋር ከውሃ ጋር ተያይዞ ያሉ እንደ ችግር የሚታዩ ነገሮች በባለሙያዎች እይታ እየተለየ ምርምር ተሰጥቶ ለዛ መፍትሄ ሀሳብ ምክር ሀሳብ ለመንግስት እየቀረበ ለሀገሪቱ እድገት የሚያገለግል ነው መሆኑ። ዩኒቨርሲቲው የውሃ ብቻ ሳይሆን ሌሎች የምህንድስና ዘርፎችንም ትኩረቱ ያደርጋል ያሉት ፕሬዚደንቱ ዶክተር ዳምጠው ዳርዛ ዩኒቨርሲቲው ቀድሞም ዘርፉ ላይ ባለው ልምድ ያደራጃቸው የምርምርና ስልጠና መሰረተ ልማቶቹ እንዲሁም የሰው ኃይል አደረጃጀቱ ለማሳካት እንደሚያግዘው ተናግሯል። ዩኒቨርሲቲው እምቅ የተፈጥሮ ሀብት ባለበት የደቡብ ሀገራችን ክፍል እንደመገኘቱ ጸጋውን መጠቀም የህብረተሰቡን ህይወት መለወጥ የሚያስችሉ ዘርፎችም ከውሃው በመቀጠል ትኩረት እንደሚደረግባቸው አንስቷል። ዶክተር ዳምጠው ከእርሻ አኳያ ግብርና እና ግብርና ብዙ ፍራፍሬዎች ከተፈጥሮ ቫራይቲስ ደጋም ቆላም ወይነ ደጋም ሁሉም በዙሪያው የሚገኝ ስለሆነ በግብርናው ዘርፍ ላይም በልዩ ትኩረት የሚሰራበት ነው የሚሆነው። ከዛ በተጨማሪ ባዮዳይቨርሲቲ አኳያ እንግዲህ የተፈጥሮ ሀብቶች ጋር ተያይዞ የተፈጥሮ ሳይንስ ኮሌጃችን በሁሉም መስክ ባለሙያዎችም አሉ፣ ላብራቶሪዎች አሉ፣ የተደራጀ ያለ አካባቢውም ከዛ ጋር ለሚሄዱ ምርምሮች የተሟላ እንትን ነው ያለው። እሱም ትኩረት የምንሰጥበት ነው መሆነው።
ከዛ በተጨማሪ የባህልና የቋንቋ ብዝሃነት እሱም እንደገና በምርምር ተቋቁሞ የሰው ኃይል ከማፍራቱ በተጨማሪ በዛ ላይ በስፋት የሚሰራ ነው የሚሆነው። የከፍተኛ ትምህርት ተቋማት ላይ እንደ የትኩረት ዘርፋቸው የሚደረግባቸው ኢንቨስትመንት መንግስት ሁሉንም ለሁሉም ለማሟላት በሚደረግ ጥረት ከሚፈጠርበት ብግነት ይታደገዋል ያሉት ዶክተር ዳምጠው ጥራቱ ላይ ከፍተኛ አስተዋጽኦ እንደሚያደርግም ተናግሯል። ከምንም በላይ ግን በትኩረት መስኩ ያስቀመጡትን ግብ አለማሳካት ተለኳዊ ተጠያቂነትንም ጭምር ሊያመጣ የሚችል እንደሆነ ነው ዶክተር ዳምጠው ያስቀመጡት። መንግስት እንደዚህ የትኩረት መስክ ብሎ ለዩኒቨርሲቲዎች ከፋፍሎ ሲሰጥ የዛሬ 10 አመት በኋላ ምናልባት ተጠያቂነትም አብሮ ይኖራል ብዬ አስባለሁ። ምክንያቱም በኢትዮጵያ ላይ ከውሃ ጋር የተያዘ ችግር ያለው ያልተፈታ ከሆነ ምንም የዚህ ዩኒቨርሲቲ በዛ ደረጃ ተሰይሞ በዛ ደረጃ እንዲምሮ መስራት ለዛ መፍትሄ ያልሰጠ ከሆነ ያው ተጠያቂነትም አንድ ላይ ይኖራል ብዬ አስባለሁ።